우리 가문의 태생들이 이야기인가나? 그러니까 내가 요즘 잡고 놀아야 እንግዲህ ካላ ጋር አባ የታሻለ ነገር ተሳይናሽ ብለን ተጠቃለን እንቺ ልጅሽ በጣም ደስ ብሎኛል ኮርቻለሁ በራሴ በሰቦቼም ስላኮራቸው ደስ ብሎኛል ጥሩ ውጤት እንደማመጣ ጠብቀኝ ነበር ግን ሃይስት ነው ኤክስፔክት ማድረግ አልፈለኩም ነበር ሃይስት ሪዛልት አገኛለሁ ውጤታማ ለመሆን ያበቃኝ አጠናን ዘዴ የምለው ቀድሜ ማንበቤ ነው የመጀመሪያው ነገር ከመጀመሪያው ጀምሮ ሳላቋርጥ ማንበቤ እና ደግሞ ቀደም ብዬ ማንበቤ ማለት ነው ካስተማሪያ ለመጠበቂ ቀደም ብዬ ማንበቤ ነው ለገና መጨረሻ አካባቢ ላይ አብዛኛው ካብዛኛው ተማሪ በተለየ እኔ የተለየ ውጤት እንዳመጣረቶኛል ብዬ ማስበው አጠናኔ ሙሉ ለሙሉ እያንዳንዱን ነገር ከቨር ለማድረግ መጨረሻ ሰዓት ላይ ሁሉንም መጻፍ አለማንበቤ ነው ማለት መጀመሪያ ላይ ያነበብኩኝ ስለሄድኩኝ ድጋሚ እሱን የመከለስ ነው እንጂ ድጋሚ የማንበብ እንትን ስላልነበረኝ የጠቀመኝ ውጤታማ አንዱን ይረዳ ያጠናን ዘዴ እሱ ነው ያኔ ነው ለመጀመሪያ ጊዜ በጣም እንዴ በጣም ትልቅ ውጤት መጥቶ ምናምን ለከ የተሸለምኩት ምናምን ለመጀመሪያ ጊዜ ያኔ ነው ከዛ በኋላም በሱ ላይ የመቀጠል እንትን የነበረኝ ማለት ነው እዚህ የመጀመሪያው ያኔም ቢሆን ቀጥዬበታለሁ ማለት ነው ይሄ ኢንስፓይሬሽን በመሆኑ ያው ከኔ ከዚህ በኋላ ሪፕረዘንት ማማረገው ነገር እንትን በማለቴ አሁን ከዚህ በኋላ ከኔም የሚጠበቀው የሆነ በርደን ይኖርብኛል ምክንያቱም ሴቶች ሪፕረዘንት ያደረኩኝ ነው ለነሱ ኢንስፓይሬሽን ይሆናል ብዬ አስባለሁ በዚሁ ለመቀጠል እንግዲህ ምሳራ ነው የሚሆነው ማለት ነው የሚጠቅማቸው ነገር ላይ ጊዜያቸውን ኢንቨስት ቢያደርጉ ምክንያቱም አሁን በጣም ጊዜ ያላቸው የሚጠቅማቸው ነገር ላይ የራሳቸው ፐርፐዝ አላቸው ፐርፐዛቸውን አውቀው የሚጠቅማቸው ነገር ላይ ጊዜያቸውን ቢያሳልፉ ሶን ኢንቨስት ቢያደርጉ ራሳቸው ላይ ቢሰሩ የቻላቸውን ካሁኑ ቢሞክሩ ሚሻሻል ነገር ይመጣል ብዬ ተስፋ አደርጋለሁ ሚሻላይዝ ማድረግ ምፈልገው አስ ፋርማኮሎጂስት ነው ድራግ ዴቨሎፕ ማድረግ ምናምን ስለሆነ እኛ ሀገር ላይም እዚህ ኤሪያ ላይ በደንብ ይሰራል ብዬ ስለማስብ ዝንባሌም ወደሱ ስለሆነ ወደሱ ስራ ብሰማራ ደስ ይለኛል ውጤቷ በጣም ደስ ብሎኛል ያ ውጤቷ መጠብቀውም ነው ካጠናኗም ከነበራት ጊዜ ለፈተናው ከተዘጋጀችው አንፃር ውጤቷ ላይ ምንም ምን ይጥርጥር አልነበረኝም አዎ የጠበቅኩትን ውጤት ነው ያገኘሁት አልሐምዱሊላህ እኛ አሁን ብዙ ሰዓቷን የምታሳልፈው በጥናት ነው ምንም የምታባክነው ጊዜ የለም እኛ ደግሞ ያው እንደውም አንዳንድ ያባቷ በቃ ብዙ ታጠኛለሽ ረፍት ማድረግ አለበሽ ምናምን ይጨቃጨቃሉ ራሷ ፕላን አርጋ ነው በቃ የምታጠናው ለትምህርቷ ምንም ዝንፍ አትልም አንተኛ ክፍል ሚኒስትሪ ላይ ጥሩ ውጤት ማለትም ከመቶ መቶ ከመጣ ተሸላሚ ነበረች ከዛን ጊዜ ጀምሮ ትምህርቷ ላይ ብርቱ ተማሪ እንደሆነች ነው ባህሪ ደግሞ ያው ዝምተኛ ብዙ ምን ተለማተል መልካም ባህሪ ያላት ልጅ ነች ትምህርቷና ትምህርት ላይ ነው ቤት ውስጥ ያለ አክቲቪቲ ደግሞ ያው አብዛኛውን በትምህርቱ ስለምታሳልፍ ጫና ይለናና አናጥርክባትም